እየተካሄደ ያለው ነገር ኢትዮጵያ ህዝብ ሊገነዘበው ይገባል። አሁን ጁንታው ዳያስፖራ ያዋቀረውና በቅርብ ይወጣው የዙም ውይይታቸውና ዶክመንታቸው በሚስጥር ይወጣው እና አሁን ኢትዮጵያ ህዝብ ሊያውቅ የሚገባው የትግራይ ህዝብ መመስረት ብቻ አይደለም፣ የትግራይ ክልል ሀገር መመስረት ብቻ አይደለም። አሁን ያለው ኢትዮጵያ የምትባል ሀገር እንድትጠፋ ነው። በዚህም የሶማሌና አፋርን ከፍተኛ ግጭት በመፍጠር የአፋርን ከጅቡቲም ሆነ ከአሰብ ጋር ለማገናኘት እና አፋርም የራሱን ሀገር እንዲመሰረት የመቀስቀስ ሁኔታዎች አሉ። ሌላው ትግራይ ክልል ሀገር ስትሆን ኢትዮጵያን የማፈስ አጀንዳ ነው የተቀሰቀሰው። አሁን ይሄ የኤርትራ ሰራዊት ኦሮሚያ ውስጥ ገብቶ እየጨፈጨፈ ነው የሚለው አዲሱ ትርክት የኦሮሚያን ክልል የማፈስ ኦሮሚያም በራሱ መንገድ የሀገር መመስረት እንቅስቃሴ ውስጥ እንዲገባ የማድረግ ነው። በዚህ ሂደት ውስጥ ኢትዮጵያ የምትባል ሀገር እንድትጠፋና ትግራይ ብቻ እንድትኖር ይፈልጋሉ። ይሄ አካሄድ ደግሞ ኢትዮጵያ ህዝብ ሊነቃው ይገባል፣ ሊከላከለው ይገባል። እያንዳንዷ የጅንታው አካሄድ እያወቅን ለዛ ደግሞ ማርከሻ እያመጣን ካልሄድን ሀገራችንን እየጎዳን ነው የምንሄደው። እነሱ አሁን በዙም እየተወያዩ ያሉት በዶክመንትም ሾልኮ እየወጣ ያለው ትግራይን እንደ ሀገር በመስራት ብቻ አይደለም፣ ኢትዮጵያ የምትባል ሀገር በጎረቤት እንደ ጎረቤት ሀገር እንኳን እንዳትቀጥል ነው። በዚህ ሂደት ውስጥ የኢትዮጵያ ህዝብ ከፍተኛ የሆነ ንቃት ያስፈልጋል። ምርጫውን መምረጥ አለበት። የግብፅን አካሄድ መመርመር አለበት። ባለፈው የግብፅ ፕሬዚዳንት አልሲሲ ጅቡቲ መጥቶ ነበረ። ለምንድን ነው የመጣው? ይሄ በጣም በኢትዮጵያ ደህንነት አካላት ከፍተኛ ክትትል መደረግ አለበት ማለት ነው። በሁመራ ቦታ በሁመራ በኩል የተከለከለውን በአማራ ልዩ ኃይል የተከለከለውን መንገድ ወይም የተዘጋበትን መንገድ በጅቡቲ ሊጠቀም ይችላል። ከፍተኛ የሆነ የመሳሪያ ፍላጎት አለው። የተበተነው ዱቄት ጁንታው በተለይ ትግራይ ውስጥ የሚንቀሳቀሰው አንዳንድ ፖኬቶች ላይ የሚንቀሳቀሰው አሁን የሚፈልገው መሳሪያ። ስለዚህ የኢትዮጵያ ህዝብ ነቅቶ ማለት ነው ነቅቶ እነዚህም ቦታዎች መቆጣጠር ያስፈልጋል። እንደዚህ ያሉ ከሄድን ሀገራችንን ጠንካራ እናደርጋለን። አሁን የሚፈጠረውንም የጂኦፖለቲክስ ጫና ኢንተርናሽናል ማዕቀቦች ጫና መከላከል እንችላለን። ኢትዮጵያ ህዝብ አንድ ሆኖ ሲቆም ብቻ ነው የውጭን ጫና ሊከላከል የሚችለው። ይህን ለማለት ነው። አመሰግናለሁ።